بروفيسور سبسبي كاغاروتشاچو غاربمون لوطيت كابقوت ايتوبيانا ييرتراز وات بروجكت بتجماري وده 200 يميتغو تمهرتاوي صحفوچن كمويا بالدربوچاچو غاربمون لزرفو ابركتوال بتجماري ييتوبيا نصوات مگنيا تقاميتا هاجر بقل اوقاتوچن انديوم ليلوچ اسفلاغي مرجاوچن بماكاتت ارات يميدرسو مصحافتن لهتمتا ابقتوال ياغراچن يزوات حبت سرچت مني مثلان هي فيت لفيت متاين مني مثلان بلن سناي قدمش ودا جرباو لازورلشنا هنا هون يادلنبت اغراچو وسط يت بوتال ودا 12 يمياهلو يزوات شفان أين توجّل؟ زيّان ده متلّي وده سلاسة فيتنامش. كبوّجّلوا؟ هون بيوان سيوان. ده بسبب أصلاً ده هون هون سيسري سيسوستي ميلون. ناس سيسوستي ميلون وسطن. ده سبب كوابي مني بكلان. من الدنيا عندهم يسوع بلوم بزلزل الناس كتير. ده سبب تجاسه هون يه. وده أفارست مني جنّيار. غامبيلا أفارست مني جنّيار. زلزل مرجان زتن بمويام ترداج بهونه زرف لاي كميگنيوت بالويتاچو تباواري پروفيسر نگست اسفاوگر ك 30 عامات بلاي بتدار ياسالفوت پروفيسر سبسبي ك بالويتاچو گارم بمويا كمدگاگف بالفه معازم ماصواتن يتملكته تقميتاچوننا مگنياچون انديوم كيمستريون چمرو قلال بهونه ملكو بمازگاجت بگارا لهتمت ابقتوال ازيگا ي بدرو ما عزما سچ يميبالوت اصوات اگراچو لست انما انداچو مندناچو سو منشاچن ي اصوات قناتو نميون كذا بوحالا اداديس اوقت تچمروبت تدايي قوانقوچ دروم مينبرالو بتچماني دنا من من يميبالو تقماچو زوست كيمستري نشمرن نسبا يا انغدي بابرن هيل بروجكت سمسرا بزوات لاي معنات مازا سقي زيتوش لاي نبرن كيمستري بزمسرا نازواتوچون دمو يا سن كولكت يارغال ايدنتيفاي يارغال دونو كذا بوحالا يا هين المصحف ابرن صافن ارماتيك بلانس اوف كيتاي انا ابزاኛውن اني كيمستري لاي نو اني مبيتش ادلهم تماريوچ يميسروتن يسون تماريوچ يسروتن اند لاي كومبايل ارغن نو مالت يتگناኘ نو ياو زي بتمرت لاي University of Houston. University of Houston ለረጅም ዓመት ምጣውት ነበር። ከዛ በኋላ ተመረቄ ከወጣሁ በኋላ ቅመማ ቅመም ፋብሪካ ሰራ ነበር። እዛ ሆኜ በኢትዮጵያ ቅመሞች ላይ ምርምር አደረግ ስለነበር እዚህ ደግሞ ያው የሱን እርዳታ ፈልጋለሁ ያው እጽዋቶችን ቅመሞችን እንደሚገኙ كيت كيت مامتات እንዳልለብኝ ያው ቦታኒስት ስለሚያስፈልግ በዛ የበለጠ ተቀራረብን መጀመሪያ ግን ያው ተማሪዎች ሆነን እንተዋወቃለን ከዛ በኋላ አብረን መስራት ጀመርን ይሄ ከዛ በኋላ ያው በጣም ስትቀራረብ ይጸባይ ለጸባይ ስትተዋወቂ ደግሞ ያው ወደ ጋብቻ ጓደኝነቱ ተለወጠ ማለት ነው ማስተር ሴንም PhDን እየሰራሁት ከተጋባን በኋላ ነው እና ብዙ ድጋፍና እርዳታ ያደረግልኝ ነበር ማበረታታት ሶ
በጣም ነው ማመሰግነው በዚህ ሴቶችን መደገፍ በጣም ይወዳል ያበረታታል እኔንም በጣም ነበር የሚደግፈኝና እዚህ ደረጃም ለመድረስ የሱ ድጋፍ ትልቅ ነው ባለቤቴን በጣም አመሰግናለሁ ምክንያቱም ያለ እሷ ድጋፍ ፈቅም ልል አልችልም ምንም ጊዜ ወጣላለሁ ገባላለሁ መስክም ሄዳለሁ አንድ ቀን ሳታን ደራግር በቃ በርታ ጎበዝ ጨርስ እያለ ስለምታበኝ በዚሁ አጋጣሚ ቋጫ ላይ በጣም ላመሰግናት ወዳለሁ ለሌላ ሊከብድ ይችላል እኔም ግን በዚሁ በሳይንስ ውስጥ ስላለሁ ምን ያህል ጊዜ እንደሚያስፈልግ አውቀዋለሁ ራሴም ስሰራ ስለዚህ ለመደገፍ ብዙ አይከብደኝም ለኔ በዚህ ፊልድ ውስጥ ስላለው ማለት ነው እና ሙሉ ድጋፌን ነው የምሰጠው ምክንያቱም ምን ያህል መልፋትና መድከም እንደሚያስፈልግ ምን ያህል ጊዜ እንደሚፈጅ አውቀዋለሁ ለራሴም እና ሙሉ ድጋፌን ነበር የምሰጠው እንዲሁም ቢሆን አንድ ስራ ከጀመረ ካላለቀ አቆምም ያንን ይገባኛል ስለዚህ ያው በጣም ብዙ ስራ ይበዛበታል ግን እንደምንም ብሎ ደግሞ ለቤተሰብም ትንሽ ጊዜ ያስተርፋልና አንደርስታንድ አደረጋል ይገባኛል የፕሮፌሰር ሰብስቤ ትጋትና ለዘርፉ ያደረጉት አስተዋጽኦም ለሀገር ከመያበረክተው ዘርፈ ብዙ ተቀሜታ በተጨማሪ ለሳቸውም ዓለም አቀፍ ዕውቅናን እንዲያገኙ አስችሏቸዋል። ዓለም አቀፋዊ የሆኑ ሽልማቶች ናቸው ግን ሁሉም የሚያጠነጥኑት በኢትዮጵያ ጽዋት ጥናት ላይ ባረኩት አስተዋጽኦ ነው። ይሄን አስተዋጽኦ ስለአሁንም ከዚህ ነገር ጥናት የሳይንስ ጥናት በግል የሚሰራ አይደለም ስለዚህ ብዙ ጓደኞቼ ብዙ ተማሪዎቼ አብረው የሰሩት ነው ብዬ ነው የምወስደው ስለዚህ ሽልማት በሚባልበት ጊዜ አንዳንድ ጊዜ የግል ይመስላል የግል ነው ብዬ አላስብም ለማለት ፈልጋለሁ ኪው የተባለ በእንግሊዝ የሚገኝ የጽዋት ማዕከል በጽዋት ሳይንስ ዘርፍ በአለማችን የሚታይ አስተዋጽኦ ያበረከቱ ተጽዕኖ ፈጣሪ ምሁራንን ዓለም አቀፍ ዕውቅና ይሰጣል ባለፉት 25 ዓመታት ውስጥም ለአምስት መስፈርታቸውን ላሟሉ የጽዋት ሳይንስ ምሁራን ብቻ ነበር ዕውቅና የሰጠው። ባለፈው የፈረንጆች 2017 ደግሞ ኢትዮጵያዊው ፕሮፌሰር ሰብስቤ ደምሰው ድርጅቱ ለሽልማት የሚጠይቀውን መስፈርት በማሟላታቸውና ከ35 ዓመታት በላይም በዘርፉ ምርምር በማድረግ ለዘርፉ ለጨመሩት አዲስ ዕውቀት በዓለማችን ስድስተኛው ሰው በመሆን የተቋሙን የሜዳሊያ ሽልማት ለማግኘት ችለዋል። friends for 30 years. ለዳም ሽልማት በሚባልበት ጊዜ እሱንም ታሳቢ ያደረገ ነው የረጅም ጊዜ ከተቋሙ ጋር ያለው ግንኙነት ብዙ የጽዋት ሳይንቲስቶችን በማስተባበር ያንን ውጤታማ የሆነ እዚህ ጋር ምታዩቶቹን ጥራዞች ከማውጣት ጋር የተያዘ ነው Q's work is global in scope and we have particularly strong partnerships and expertise. የኪው ስራዎች ዓለም አቀፍ ናቸው። እኛ የአፍሪካን ጽዋት በተመለከተ ከባለሙያዎች ጋር ጠንካራ ግንኙነት ነበረን። በዚህ አመት የሜዳሊያ ሽልማታችንም ረጅም ጊዜ በቆየው የኪው ግንኙነትና 35 አመታትን በወሰደው የዘርፉ ተሳትፎ ለፕሮፌሰር ሰብስቤ ከአዲስ አበባ ዕውቅና እንሰጣለን። ፕሮፌሰር ሰብስቤን የመረጥናቸው የኢትዮጵያን ብዛ ህይወት በመጠበቅ ዘመናቸውን ሙሉ ለዘርፉ ያበረከቱትን አስተዋጽኦ ዕውቅና በመስጠት ለማመስገን ነው። የጋራ ስለሆነ ብዙ ጓደኞቼ በዚህ እንደሚደሰቱ ተስፋ አደርጋለሁ። ከኔ ግን ያለፈ ልጁ ወጣቱ ነው እንዲበረታታ የምፈልገው እና ሰራን ይሄናል በዚህ ተሸለመ ለዚህ ለኔ ትልቁ ምኞት ወጣት ልጆች በዚህ ተነቃንቀው ወደ ተሻለ ደረጃ እንዲደርሱ ነው። ስለዚህ
ለኔ ፍላጎቴ እሱ ነው የሚሆነው። ፕሮፌሰር ሰብስቤ ያንን በማግኔታቸው ከእያንዳንዳችን ነከኛስ ምን ይተበቃል ነገር በሳቸው መንገድ እንዴት ነው መሄድ የሚቻለው የሚለው እንግዲህ ያው እድለኞች ነን እኛ በመሰረቱ ክላቱም አስተማሪያችን ነበሩ አሁን ላይ ደግሞ አብረውን የሚሰሩ ሰዎች ምሁር ስለሆኑ የሳቸውን ፈለግ ለመከተልና እንግዲህ ምናልባት እድለኞች ነን በዛ ደረጃ መድረስ ይቻላል እኛ ደግሞ መቼም እሳቸው ያገዙን እኛም ያቅማችንን ይሄድን የሳቸውን መንገድ ለመከተል ነው የምንጥረው ሁላችን በዘርፉ የ35 አመት ልፋትና ድካምህን አስመስክራል ይህ ለዓለም እውቀት አስተዋጽኦ ያለው ነው ለኢትዮጵያ እድገትም ጭምር ኪውን ማመስገን ፈልጋለሁ ለፕሮፌሰር ሰብስቤ እውቅና በመስጠትና ስራውን በማገዝ ለኢትዮጵያ የዘርፉ እድገትም አስተዋጽኦ አድርጋቸዋል ስለዚህ በጣም አመሰግናለሁ ባለቤቱ ንግስት እንኳን ደስ ያለሽ ለተባይም ይገባል ምክንያቱም ከስኬታማ ወንዶች ቀድማ ሁልጊዜ ታላቅ ሴት አለች Thank you very much ንግስ must also be congratulated because behind a great man there is always a great woman ፕሮፌሰር ሰብስቤ በመርምራቸው ይሁን በሚያሳትሟቸው መጻሕፍት የኢትዮጵያውያንን ሀገር በቀል ዕውቀት ዕውቅና እንዲያገኝም የሚተጉ ናቸው። ድንገተኛ ቀበርቾ መዳኒት የሆኑት ናቸው። ሌላው ኑግ እኛ በባህላዊ እንትን ያለ ዛሬ ወደ ውጭ ወጥቷል። ግን ኑግ እኛ እንትን ያለው ጤፍ ሌላ ቦታ ይበቅላል። ግን መብቀሉ አይደለም ግን እንደ ህዝብ ከምንድነው ካለበት ከመጀመሪያ ከነበረበት ዋይልድ እንትን ወስደን ያላመደ ኢትዮጵያ ህዝብ ነው ሌላ ቦታ የሚበላ አይደለም እኛንን አዳቅለን በባህላዊ ዕውቀት ህዝቡ አንድ መርሳት የሌለብን ዛሬ ተመራማሪ ነኝ የሚለው ይሄን አውቃለሁ ይላል ከህዝቡ ግን በላይ የሚያውቅ የለም ስለዚህ አባቶቻችን አያቶቻችን ጠብቀው ነው ያደረሱልን አንድ የታወቀ መስኮባይ ሰብ ነበረ በ1950ዎቹ እና ቫቪሎቭ ይባላል ዓለም ውስጥ እጽዋትን በማዳቀል የታወቁ አገሮች ከተባሉ ሰባት እና ዘጠኝ አገሮች ኢትዮጵያ አንዷ ነች ስለዚህ በተፈጥሮ ብቻ የሚገኝ እጽዋት ዝርያ ሳይሆን ህዝቡ በተፈጥሮ የተገኙትን አላምዶ ቤቱ አስገብቶ ሚያሳድግን ስለዚህ ብዙ የጽዋት እንትን ባለ ሀብት ያለን ሰዎች ናቸው ይሄን ብቻ ስናረግ የህዝብ ዕውቀትም የተጨመረበት ነው አሁን ብዙ ጊዜ ከሳይንሱ ስንል ይሄ በሳይንስ መጽሐፍ ልጻፍ አይደለም የህዝብ ዕውቀት ነው መነሻው በተጨማሪ በሀገር እንግሊዝ የሚገኘው ኖቲንግሃም ዩኒቨርሲቲ የፕሮፌሰር ሰብስቤን የዘመናት አስተዋጽኦ በመመዘን እንደ ፈረንጆቹ የዘመን አቆጣጠር በ2010 የክብር ዶክትሬት ሰጥቷቸዋል እኛ ዕውቅና እዚሁ በሀገር ውስጥ ዕውቅና ላልሰጠናቸው ስራዎች ከሀገር ውጭ ዕውቅና ያገኙ ናቸው I admit you to the degree of Doctor of Science honoris causa. ባለፈው የፈረንጆች አመትም በሳይንስ ዘርፍ የተለየ አስተዋጽኦ ላበረከቱ ተመራማሪዎችን ያካተተው የሮያል ቤተሰብ አባልነት ምርጫም ፕሮፌሰር ሰብስቤን ብቸኛው አፍሪካዊ አባል በመሆን ሀገራቸውን እንዲያስጠሩ እድል ሰጥቷቸዋል። የሮያል ሶሳይቲ አባል የሚለው እሱ ደግሞ የዶችንም ነገሮች ይዛል ምንድነው የሚለው ሀገራዊ አስተዋጽኦን አህጉራዊ አስተዋጽኦን እና ዓለም አቀፋዊ አስተዋጽኦን የዳሰሰን ሀገራዊ አስተዋጽኦ የሚለው በዚህ በጽዋት ጥናት ዙሪያ ያደረግነው ጉዳይ ነው። እሱ በዚህ በጽዋት ጥናቱ ላይ ይታያል። አህጉራዊ ለሚለው አሁን እኔ
ለኢትዮጵያ በሰራኋቸው የጽዋት ቤተሰቦች ውስጥ ከኢትዮጵያ አልፎ የሶማሌን የጽዋት ለዚህ ማጠናቸው ቤተሰቦች የምስራቅ አፍሪካን የጽዋት ቤተሰቦች የደቡብ አፍሪካን የጽዋት ቤተሰቦች ያጠናኋቸውን አሁን እስከ ናሚቢያ ድረስ አስተዋጽኦ አደርጋለሁ ማለት ነው በሰልጠኩባቸው የጽዋት ቤተሰቦች ዓለም አቀፋዊ ይሄ አህጉራዊ ለሚለው ነው ዓለም አቀፋዊ ለሚባለው ያለፉት 4 አመታት የአገሮች የተለያዩ አገሮች መንግስታት በትብብር የሚሰሩት የብዝሃ ህይወት ጥናት አለ ዓለም አቀፍ ነው ወደ 130 ሀገር 40 ሀገሮች የፈረሙበት ነው እና ለ5 አመታት እዛ ማዕከል ውስጥ በፈቃደኝነት ያንን በኤክስፐርት አባልነት ስላገለገልኩ ለዓለም አቀፍ አስተዋጽኦ እሱ ነው ይሄንኑ ሁሉ ማስተማርም መመራመርም ጨምሮ ነው ለዚህ ለሮያል ሶሳይቲ ለሚባለው እንተያመቀን ስለዚህ ግራም ነፈሰ ቀኝ ከአገራችን የሰዋት የበዛይ ወጥናት ጋር ተያዘ ነው። በአሁኑ ወቅትም ፕሮፌሰር ሰብስቤ ይህንን ሁሉ ልምድና የዓለም አቀፍ ግንኙነት ወደ ተግባር ለመለወጥ ይረዳኛል ብለው ያመኑበትን የጉለሌ እጽዋት ማዕከልን በኃላፊነት በመምራት ላይ ይገኛል። መቶሰማኒያ ምንም የሚባለው ጽሑፍ ይጠቅማል፣ ትምህርትም ምንም ይረዳል። አሁን የጉለሌ እጽዋት ማዕከል ያጠናሁትን ትምህርት ወደ መሬት እንዳወር እድል ይሰጠኛል። ከብዙ ጽዋት ማዕከል ጋር ያለውን ግንኙነት ተቀምበታለሁ የሚል እምነት አለን። ጽዋት ማዕከሉን ከማበልጸግ ስለዚህ ከዚህ የተሻለ አሁን የተሰጠኝ በጣም ረጅም ጊዜ ላልቆይ ይችላለሁ፣ ግን ላለኝ ጊዜ የሚሰሩ ስራዎች አሉ። ጽዋት ማዕከሉን አንድ ደረጃ አድርሼ ደስ እስኪለኝ ድረስ እንሰራለሁ እገምታለሁ። ወደኛ ማዕከልም ከመጡ በኋላ በሀገሪቱ ውስጥ ብዙ የጽዋት ማዕከላት አሉ። እነዛን የጽዋት ማዕከላት የሚያስተባብሩ ኬሽን ወይም ደግሞ የሶስተኛ አካል እውቅና እንዲያገኝ አድርጓል ማዕከሉ። አሁን የኛ ማዕከል ጉልሌ የጽዋት ማዕከል በዓለም ደረጃ ካሉ የጽዋት ማዕከላት መካከል እንዲሰለፍ ወይም ከነሱ ተርታ እንዲቆም ያደረጉ እንግዲህ ምሁር ናቸው። ከሳቸው ከፍተኛ አስተዋጽኦ የተነሳ የጉልሌ የጽዋት ማዕከል የዓለም አቀፍ እውቅና በዚህ ዓመት አግኝቷል። ከዛ የተነሳ የዓለም አቀፍ የጽዋት ማዕከሉ የዓለም አቀፍ እውቅና በከፍተኛ ሁኔታ ጨምሯል። ገና ነኝ ባይ ነው፣ ሽማግሌ ብሆንም ገና ነው የምልበት ምክንያት ሰው ለዚች ሀገር የምንችለውን ማድረግ ይገባል የሚል እምነትም አለኝ። የጽዋት ማዕከል ለብዙ ነገር የሚጠቅሙ ናቸው። አንድ ህዝብ ማስተማሪያ ነው። ትምህርት ቤት ብቻ ያሉ ተማሪዎች ከልጆች ከህፃን ጀምሮ ሊማሩበት የሚችሉ ነው። ሰው አእምሮውን የሚያሳድግበት ነው። የጉለሌ መጽዋት ማዕከል ደግሞ ልዩ የሚያደርገው የምርምር ማዕከል ነው። ስለዚህ ብዙ ተመራማሪዎችን ለሀገራችን ጽዋት ብልጽግናም ለከተማችንም ማስዋብ የሚረዱ ብዙ ጽዋቶች የሚወጡበት ስለሆነ እኔ ከዚህ በላይ እድል ሊገኝ አይችልም። የጉለሌ ጽዋት ማዕከል እንደ ስሙ የጽዋት ማዕከል ነው።
የእጽዋት ማዕከል ስንል ደግሞ እጽዋት ተሰብስበው መጥተው የሚለሙበት ከተለያዩ ሀገሪቱ ክፍሎች መጥተው የምርምር ስራ የሚሰራበት ከዛ የሚለማበት ከለማ በኋላ ለተለያዩ ለተፈጥሮ መሰረት ያደረጉ የኢኮቱሪዝም አገልግሎት የሚሰጥ ከመዋለ ህጻናት ጀምሮ እስከ ከፍተኛ የትምህርት ተቋም ተማሪዎች መጥተው የሚማሩበት እንዲሁ ዝም ብላችሁ ሲታዩት ያው ግሪን ነው አካባቢው የአዲስ አበባ ሳምባ ነው ማለት እንችላለን። እንደ ሌሎቹ አገሮች የጧት ማዕከላት ሁሉ የምርምር ስራ ይሰራል። የጧት ምርምር የኮንዘርቬሽን ወይ ደግሞ የጧትን የመጠበቅና የመንከባከብ ስራ ይሰራል። ተግባር ተኮር ትምህርት ድጋፍ ያደርጋል። እንዲሁም ደግሞ ተፈጥሮን መሰረት ያደረገ የመዝናኛ ስራዎች ይሰራል ማለት ነው። ስለዚህ ይሄ ተቋም በአገሪቱ ውስጥ ያለውን የጧት ዝርያዎች አሁን ብዙዎቹ ባለው የህዝብ ቁጥር ባየር ለብለት ነው ምክንያት በተለያዩ ምክንያቶች አሁን እየጠፋ ያለ ሁኔታ ባለ የደን ሽፋናችን እየቀነሰ የጽዋቶቻችንን አንዳንዶቹ አደጋ የተጋረጠባቸዋል ለነሱ ቅድሚያ እየሰጠን ያንን ጽዋት ወደዚህ ያመጣን ያሳደግን ያባዛን መጨረሻ ላይ ወደ መጣበት አካባቢ ለመመለስ ነው መንጠራውኛ። እዚህ ክፍል ውስጥ በብዛት ያሉት የመጥፋት አደጋ የተጋረጠባቸው ወይም በመናመናያ ያሉ ጽዋት እናሳድግበት ነው። ከነዚሁ መሃል በቅርቡ ስለባደረቦቻችን ሄደው ያመጡት ይሄ የከርቤ ዝርያ ይሄኛው በአንድ አካባቢ ብቻ ያለ ከዛ ውጭ ያላየ ነው። አሁን ምንድነው እናደርገው እንደዚህ ያሉት ጽዋት ካሉ እናመጣና አቆይተን አላምደን አሳድገን ፍሬ ሲያፈሩ አባስተን ወደ መጡበት ነው ምንመልሰው። እዚህ ያሉት እዚህ ናሙና ይኖረናል በደብ በሚባዙበት ጊዜ ግን ወደ መጡበት አካባቢ ለሊስፋፉ ነው ማለት ነው። ይህን አምጥተን እናስቀምጠው ሳይሆን እዚህ አምጥተን አላምደን አራብተን ወደ መጡበት ስነ ምህዳር መመለስና ስነ ምህዳሩ ቀጣይነት ያለው ስነ ምህዳር እንዲሆን ነው የሚፈልገው። እነዚህ በሙሉ ከዛ ጋር የታሁን ዝርዝር ውስጥ አንገባም እንጂ እነዚህ በሙሉ አደጋ የተጋረጠባቸው ናቸው። ዶችን ያመት ተመራማሪዎችን እየጨመረ ነው። የከተማው ማስተዳደር አዲስ አበባ ዩኒቨርሲቲም ሙሉ ፈቃድ አላቸው ያንን ማዕከል ለማሳደግና አንድ አዲስ አበባ ዩኒቨርሲቲና አዲስ አበባ አስተዳደርን በጽዋት ጥናት ማገናኘት ትልቁ ህልሜ ነው። ምክንያቱም አሁን ያለንበት የጽዋት ጥናት ማዕከል ነው ይሄኛው ያለንበት የብዝሃ ህይወት ማኔጅመንት ማዕከል የመስክ ላቦራቶሪ ማለት ነው ጉለሌ። ስለዚህ ለአዲስ አበባ ዩኒቨርሲቲ ሳይሆን ሌሎችም ዩኒቨርሲቲዎች ተማሪዎቻቸውን አምጥተው ሊማሩበት የሚችል ነው። አዲስ አበባ በቅርብ ስላለ ነው ማነሳው እና ማስተማሪያ መስክ ነው እና የተለያየ የመሬት አቀማመጥም ስላለ ብዙ ምጽዋቶች ማከሉ ከሌሎችም ያገራችሁን ክፍል አምጥቶም ያሳድጋል። እዚጋ እንደምታዩት የመከለያው ፓናል ነው። ሁሉም ነገር የተለያዩ ክፍሎችን የሙቀት መጠንና ሂዩሚዲቲ የሚቆጣጠር መሳሪያ ያለው ነው። እያንዳንዱ ቦታ ህግጋ 23 32 21 38 እንደዚህ የሚለው ምንድነው የሪሌቲቭ ሂዩሚዲቲው ይሄን ያህል ነው ሙቀቱ ይሄን ያህል ነው ብሎ ሲል እነዛ ውስጥ የሚያድጉት የተለያዩ ክፍሎች ያሉት ጽዋት ከየትም ቦታ ቢመጡ እዛ ቦታ እንዲያድጉና እንዲለማመዱ ነው። ከበረሃ የመጣ ነው የጽዋት ዘር ማደግ ያለበት ወይ መላመድ ያለበት ሙቀት ያለበት ቦታ ስለሆነ በዛ ወደዛ ክፍል እንዲሄድ እናደርጋለን። ከተወሰነ ጊዜ በኋላ እጽዋቱ
موقت متنوننا هيوميديتيون إلا ما مدان كذا قتلن وده ماسك نوستو عدل مال هذا مثال هون ما سايه نشل عدل يزي يمكن لها كفل يكونوا يتكامل يالاتو يالاتو نزوات يمنا بزابتنا يمنا نعمل بطوطان لمسالة زي هندمتايو يجراتشن يكونوا يوالتاشن بنا بنا يدبو يمراب يمكتي اللبت كفتي يا بوتاوتي اللبت يمكن سلونا زي بنا لن قتلو شايلن لمتايو يعني شاي زرياتشن نو كذا دمو ببذات بدبوب ياغراتشن كفل لمغبنت يميولو غودري يميبال يا اس نو نا زي يميغبا اس مجمريا هي بيتسب سمي نوروان يراسو سمي نوروان ب አካባቢውን በአማርኛ ይሁን በኦሮሚፋም ይሁን በሌሎች ሀገራችን ቋንቋዎች የታወቁትን እዚህ ጋር ይጻፋል። የእጹ ቁጥቋጦ ነው የሚሆነው ዛፍ ነው የሚሆነው የሚለው የሚለይልናል ዋናው አሁን የቡና ስም ያው ቀስቀሽ በመሆኑ እንደ ስቲሙላንት ነው የምንጠቀምበት። ሻይም ሁለቱ የተለያዩ የእጽዋት ቤተሰቦች ናቸው። በለያቸውም የዚህ የዝብ ሩቢስ ሲባል የዛኛው ደግሞ ያው በዛው ላይ የታየው ነው። የጎደሬም የተለየ ቤተሰብ ነው ያለው። ስለዚህ እነዚህ ኢኮኖሚክ ተቀምጣ ያላቸው ናቸው። እዚህ ከስር አይታየውናል እንሰት እንሰት ነው ያለን ስለታታ ያለ እዛ ከዛ ደግሞ ጎን ለጎኑ አርቲ እና ጭቁኝ ተመታሰሉ በጀርባ ደግሞ ሽፈራው ይታያል። እንደዚህ ጽዋት በሙሉ ለኢኮኖሚካል ለኢኮኖሚ ጥቅም የሚሰጡ ስለሆነ ለሱን እዚሁ እናላምድበት ነው። ከሉን በመምራትም ፕሮፌሰር ሰብስቤ ከሙያ ጋሮቻቸው ጋር በቅርበት የመስራት ለማዳቸው በሰራተኞቻቸው የሚወደድላቸው ባህሪ ነው። ይቅርባ ለቀይናቸው እሳቸው ባለቀነት የሚያምኑ ሰው አይደሉም። በሥራና በሥራ ብቻ የሚያምኑ ሰው ሥራን መሰረት አድርገው ሰዎችን ለማሰራት በመምከር አብሮ በመስራት አብሮ በማውራት የተለያየ ነገሮች አሏቸው። ሰዎችን የሚቀርቡበት መንገድ በነጻ አድርጎ ማንኛውንም ሰው በነጻነት እንዲሰራ የሚያደርግ አቀራረብና የጓደኝነት ስሜት በእያንዳንዱ ሰው ላይ ተጽዕኖ የሚያደርጉ መምህር ያው ሳይንቲስት ናቸው። ሳቸው አስተማሪና የተማሪ ግንኙነት ባለፈ በአጋጣሚ ደግሞ አሁን በስራ ተገናኝተናል። አብረን አንድ መስሪያ ቤት እየሰራን እንገኛለን። የኔ አለቃ ናቸው። ሰርተው የሚያሰሩ ትጉ ሰራተኛ ናቸው። ከመቅጣት ይልቅ አስተምረው ወደ ተሻለ ደረጃ የሚያደርሱ ሰራተኞቻቸውን ከታች ጀምሮ ትልቅ ትንሽ የማይሉ እኩል መግባባት የሚችሉ ማስተማር የሚችሉ ከመቅጣት በበለጠ እያስተማሩ እያሳደጉ የሚመጡ በጣም ትልቅ ሰው ናቸው። ለዚህ አሁን የምንመኘው ብዙ ቦታ የተራቆቱ ቦታዎችን እንደዚህ መጠበቅ ብንችል ሁሉንም መጠበቅ አንችልም መብላት መጣት እንዳለብን ሁሉ ወስደን የተወሰኑት እንኳን ብንጠብቅ እንደ ጉለሌ የአማረና የተዋበ ቦታ ማድረግ እንችላለን። ከንቲባ ታከለውና እኛን ሳምንት ብንስል እሳቸው 6 ወር ከእኔ ከፍላለሁና ይጎብኝ ስላሉ
سويت بمولو ماكن كان سبعان وارين تلعب فيه سويت ما تاجو بتبغى نيو داسي لنا لكن هي ماكن يهول لاتشين ماكن سلوهنا تلما مبدي يفضل قالن جو تاجون بتامو تفضل قالن ما تاجو يهن وبي هون بوتا عند تايو يهن سنارك ماكينا لو سو بتشاي ما تعل ينتقبلن الناس وانشين بزونا يا كتماتشين نواروش مكتما يدشنا منه مكينا يدشنا جو لذي يا سبا مثلا در الناس فكدن كسوس توين كرات بوتا كسوس بوتا وشي مسلينيان وده ما أكلوا يمي متو عفتو بيسوشن الناس جمران بلون تسفاس التونا اللي هي تقبارا ويندر تسفاس